ውህደቱን በተመለከተ ለመላው ኢትዮጵያውያንና የብልጽግና ፓርቲ አባላት እንኳን ደስ አላችሁ ያሉት ጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲ ውህደት ሲጠና ቆይቶ በየደረጃው ውይይት ተደርጎበት በአባል ድርጅቶች ይሁንታን ማግኘቱን ተናግሯል። የፓርቲ ውህደት ሂደት ህጋዊ መሆኑን በፌስቡክ ገጻቸው ባሰራጩት የምስል መግለጫ ያተቱት ጠቅላይ ሚኒስትሩ የብልጽግና ፓርቲ በሚቀጥሉት 10 ዓመታት ኢትዮጵያን ወደ ብልጽግና ይመራል ብለዋል። የፓርቲ ምስረታው ሁሉንም ህጋዊ መሰረት የያዘና ህግን ተከትሎ የተፈጸመ መሆኑን ስገልጽላችሁ በታላቅ ደስታ ነው። ሁለተኛው የብልጽግና ፓርቲ ፕሮግራሙን ያሻሻለ ለሚቀጥሉት 10 ዓመታት ኢትዮጵያን ወደ ብልጽግና ጎዳና የሚወስደውን እቅድ የነደፈ ይህንንም ከመላው ህዝቡና አባላት ጋር የሚወያይበትና የሚያዳብረው ኢትዮጵያን ወደ ብልጽግና የመውሰድ ህልማችን እውን የምናደርግበት ትክክለኛው መንገድ የተጀመረ መሆኑን ሳበስር በታላቅ ደስታ ነው። አንዳንድ የፖለቲካ ኃይሎች የፓርቲውን ውህደት አዳዊነትን ያመጣል፣ ፌዴራሊዝምንም ይጋፋል የሚል ሐሳብ ሲያነሱ ይደመጣሉ ያሉት ጠቅላይ ሚኒስትሩ የብልጽግና ፓርቲ በፕሮግራሙ ጠንካራ ኢትዮጵያን የሚገነባ እንጂ የሚያፈርስ አለመሆኑን ተናግሯል። አዲሱ የብልጽግና ፓርቲ አዳዊ ስርዓትን የሚያመጣ የፌዴራል ስርዓትን የሚያጠፋ የሚል አሉባልታ ሲነገሩ ይደመጣል። ይሁንና በፕሮግራማችን ላይ በግልጽ እንዳስቀመጥነው የብልጽግና ፓርቲ ህብረ ብሔራዊት ፌዴራላዊት ዴሞክራሲያዊት ኢትዮጵያን የሚያጠናክር የሚገነባ እንጂ የማያፈርስ መሆኑን በንግግር ብቻ ሳይሆን በፕሮግራማችንም ጭምር ያካተትነው መሆኑን እየገለጽኩ ሌሎች ፓርቲዎች ብልጽግና ፓርቲን በመክሰስ ሳይሆን አማራጭ ሐሳብ በማምጣት እንዲሞግቱንና ለኢትዮጵያ ህዝብ አማራጭ ሐሳብ ይዘው እንዲቀርቡ በዚሁ አጋጣሚ ጥሪን ላቀርብላቸው ፈልጋለሁ። ብልጽግና ፓርቲ በኢትዮጵያ የፖለቲካ ለውጥ እውን እንዲሆን ግንባር ቀደም ሚና ለተጫወቱ ወጣቶች በሙሉ ምስጋና ያቀርባል ያሉት ጠቅላይ ሚኒስትሩ ፓርቲው ወጣቶች ለፈጸሙት የለውጥ ተግባር እውቅና የሚሰጥ ማስታወሻ ያስቀምጣል ብለዋል። የብልጽግና ፓርቲ መሰረቱ በኦሮሚያ ክልል የቄሮን ትግል፣ በአማራ ክልል የፋኖን ትግል፣ በደቡብ ዘርማና ሌሎች ወጣት አደረጃጀቶች በጋራ ያደረጉትን ትግል ከተረት ተረት ወደ እውነተኛ ብልጽግናና ሰላም፣ ዴሞክራሲያዊና አንድነት ለማሸጋገር የተደረገ ሂደት መሆኑ ታምኖ ቄሮዎች፣ ፋኖዎች እንኳን ደስ ያላችሁ። የታገላችሁበት ፓርቲያችሁ ተመስርቷል። ከፓርቲያችሁ ጋር ሆናችሁ ስታነሱ የነበረውን ጥያቄ ወደ ተግባር እንዲመለስ አስፈላጊውን ጥረት እንድታደርጉ ጥሪዬን ላቀርብላችሁ እፈልጋለሁ። ከዚሁ ጋር ተያይዞ ድርጅታችን የፋኖንና የቄሮን ትግል የሚያስታውስ የተግባር ማስታወሻ እንደሚያስቀምጥ ሳበስርላችሁ በታላቅ ደስታ ነው። በመጨረሻም የፓርቲው ስራ አስፈጻሚ አባላት ባደረጉት ውይይት በኢትዮጵያ ውስጥ የህግ ልዕልና እንዲከበር አጽንኦት መሰጠቱን ጠቁመው መንግስት የህዝቡን ሰላም በሚያውኩ አካላት ላይ ህጋዊ እርምጃን ይወስዳል ብለዋል። ህዝቡም ይህ እውን እንዲሆን በሰላማዊ የሐሳብ ልዕልና እንዲመራ አሳስበዋል። ከእንግዲህ በኋላ ኢትዮጵያ ውስጥ ማንኛውም ሰው ሐሳብ ካለው በሐሳብ ገበያ ውስጥ አሳምኖ ስልጣን ከመያዝ ውጪ በኃይል እና ትክክል ባልሆነ መንገድ የህዝብን ሰላም የሚያውክ ከሆነ መንግስት ህጋዊ እርምጃ በመውሰድ የህግ ልዕልና እንደሚያረጋግጥ፣ ፓርቲያችን ለህግ ልዕልና አበክሮ እንደሚሰራ የተግባባን መሆናችንን ልገልጽላችሁ ወዳለሁ። የብልጽግና ፓርቲ ለነጻነት፣ የብልጽግና ፓርቲ ለእውነተኛ የፌዴራል ስርዓት፣ የብልጽግና ፓርቲ ለእያንዳንዱ ዜጋ በልቶ የማደርና ወጥቶ የመግባት ሰላምን የማረጋገጥ ተግባር ለመፈጸም ታጥቆ የተነሳ ሙሉ ዝግጅት ያደረገ ግልጽ ፕሮግራም ያለው መጻዩን የኢትዮጵያን አቅጣጫ የነደፈ መሆኑን አውቃችሁ ከጎናችን በመሆን የኢትዮጵያን ብልጽግና እውን እንድታደርጉ በታላቅ ትህትና እጠይቃለሁ። አመሰግናለሁ።